ለምን አትኩራነው ቁራን በል እንጂ በአመጻ ሳይሆን ስለሆንኩ ልጅ አባይ ማለት ፍቃድ እግዚአብሔር ከሰጠኝ ቁራብል ብደሰት ማን ነው የሚተቸኝ ቁራብል ብደሰት ማን ነው የሚተቸኝ ቁራ ያለው ልቤ ከብረር ያለው ልቤ ቁራ ያለው ልቤ ከብረር ያለው ልቤ እግዚአብሔር ሰጥቶኝ ነው የደጋፍ ደብዳቤ እግዚአብሔር ሰጥቶኝ ነው የደጋፍ ደብዳቤ እቅዴን የሰሙ ይገናገራሉ ለመነሻ ያህል ስንት አለህ ይላሉ ኢየሱስን ስቀበል እግዚአብሔር ሰጠኝ ለሚያምኑልኝ ይቻላል የሚል ደብዳቤ አለኝ ለሚያምኑልኝ ይቻላል የሚል ደብዳቤ አለኝ ኮራ ያለው ልቤ ከብረር ያለው ልቤ ኮራ ያለው ልቤ ከብረር ያለው ልቤ ለሚያምኑልኝ ይቻላል ያለውን አንብቤ ማን እንጃ ተፍራ ያለውን አንብቤ ሁሌ ያዘን የለም ሁሌ ችግር ማውራት ሶማታ ቢኖር ደስታ ይሆናል ጠዋት ሁሌ ትምርት የለም መመረቅም አለ ይሄ ገብቶት ልቤ ልልልል አለ ጉድጓድ ብቻ አይደለም ሰረገላም አለ ኮራ ያለው ልቤ ከብረር ያለው ልቤ ኮራ ያለው ልቤ ከብረር ያለው ልቤ ለሁሉ ጊዜ ያለው ያለውን አንብቤ ለሁሉ ጊዜ ያለው ያለውን አንብቤ ለሌዊ ርስታትስ እኔ ነኝ ርስቱ ብሏል እግዚአብሔር ኃያል ክንደ ብርቱ የግል ርስታር ከፍትም በራይ ያሳብቤ ዋስትና እግዚአብሔር ነው ስለ ቤተ ሰቤ አለ በእጄ ላይ የውሉ ደብዳቤ ኮራ ያለው ልቤ ከብረር ያለው ልቤ ኮራ ያለው ልቤ ከብረር ያለው ልቤ ለሌዊ ርስቱ ነኝ ያለውን አንብቤ ለሌዊ ርስቱ ነኝ ያለውን አንብቤ